ሀገራትን ልምድ በማጤንና የወረርሽኙን መስፋፋት ተከትሎ የኢትዮጵያ መንግስት ከመጋቢት 30 ቀን 2012 ዓ.ም ጀምሮ ተግባራዊ የሚደረግ የአስቸኳይ ጊዜ አዋጅ ማወጁ ይታወቃል። ሆኖም አዲስ ቴሌቪዥን በአዲስ አበባ አንዳንድ አካባቢዎች ተዘዋውሮ ባደረገው ምልከታ የሃይማኖት ተቋማትና ሌሎች ጥቂት የስራ ቦታዎች አዋጁን ተግባራዊ ማድረግ የጀመሩ ቢሆንም በከተማዋ ነዋሪው ላይ ግን የሚስተዋለው እንቅስቃሴ ከወትሮው የተለየ አለመሆኑን ታዝበናል። አዋጁ ካስቀመጣቸው ነጥቦች መካከል ማናቸውም አይነት ስብሰባዎች ከአራት ሰው እንዳይበልጡና አራት ሰዎችም በሁለት የአዋቂ ሰው እርምጃ ርቀት እንዲነጋገሩ፣ መጨባበጥና መሰል ንክኪዎችም እንዲቆሙ ክልከላ አስቀምጧል። ሆኖም ግን የአዲስ ቴሌቪዥን ምስለ መነጽር ግርግሩ፣ መነካካቱ፣ በአጀብ መጓዙ ሁሉ እንዳልቀረ ያስመለክተናል። የባንክ፣ የገበያ፣ ሱቆች፣ ፋርማሲዎችና ሌሎች አገልግሎት መስጫዎችም ይህንኑ ርቀት ጠብቀው መስተናገድ ይኖርባቸዋል። የአዋጁ አንድ አካል ነው። ተግባራዊነቱ ላይ ግን አሁንም ያስተዛዝባል። በትራንስፖርቱ በኩልም ጭንቅንቅና ንክኪን ለመቀነስ ከመጫን አቅም ጀምሮ ምጣኔ የተደረገ ቢሆንም አገልግሎቱን ለማግኘት በየመሳፈሪያው ላይ የሚስተዋለው ግፊያና ሰልፍ ከንክኪ አልፎ እስከ መተዛዘል ደርሷል ማለት ያስደፍራል። ሌላኛው የአዋጁ ነጥብ ማንኛውም ሰው የፊት መሸፈኛ ማስክ ወይም ጨርቅ በመጠቀም አፍና አፍንጫውን እንዲሸፍን እንደሚገደድ ቢገልጽም መች ልሰማህ በሚመስል መልኩ እየተተገበረ አለመሆኑን ታዝበናል። ጥቂት አዋጁን በመቀበል የፊት መሸፈኛውን ያደረጉ አካላት ላይም የሚስተዋለው የአጠቃቀም ችግር እንዲሁ ሌላኛው ስጋት ላይ የሚጥል ሆኖ አግኝተነዋል። አዋጁ በመላ ሀገሪቱ ተግባራዊ እንደሚደረግ የተገለጸ ቢሆንም በማህበራዊ ድረገጾች የሚታዩ ምስሎችም በርካታ ሕዝብ የሚንቀሳቀስባቸው አልፎም ከንክኪ ያልተቆጠበባቸው ተግባራት እየተከናወኑ መሆኑን አመላካች ነው። የእያንዳንዳችን ጥንቃቄ የጋራ መዳኛ ነው። የአንዳችን ቸልተኝነትም የጋራ መጥፊያ ነውና ጥንቃቄ አይለየን መልእክታችን ነው። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በኮሮና ቫይረስ ወረርሽኝ ምክንያት በምግብ ምርቶች ላይ እጥረት እንዳይከሰት የዘይትና የዱቄት አምራች ፋብሪካዎች እያከናወኑት ስላለ ተግባርና ከመንግስት የሚፈልጉትን ድጋፍ በተመለከተ ከፋብሪካ ኃላፊዎቹ ጋር ውይይት አድርጓል። ፋብሪካዎቹ በሙሉ አቅማቸው እያመረቱ ባለመሆናቸው በምግብና ምግብ ነክ ምርቶች ላይ የፍላጎትና የአቅርቦት አለመመጣጠንና የዋጋ ጭማሪ መከሰቱ በውይይቱ ላይ ተነስቷል። አምራቾች የፍላጎት ከፍ ማለትን መሰረት አድርገው ዋጋ ከመጨመር ይልቅ የማምረት አቅማቸውን በማሳደግ ገበያውን የማረጋጋት ኃላፊነታቸውን መወጣት እንደሚጠበቅባቸው ውይይቱን የመሩት የንግድ ቢሮ ኃላፊው አቶ አብዱልፈታህ ሱፋ አሳስበዋል። በአምራቾች አካባቢ የታየው መሰረታዊ ችግር አንዱ የምርት ፍላጎት፣ አሁን የምርት ፍላጎት ሲጨምር ምርትን ከማሳደግ ይልቅ ዋጋ መጨመር ይታያል። የምርት ፍላጎት ከአብዛኛው ፋብሪካ ባለው ፖቴንሻል አያመርት። በዚህ ሰዓት የምርት ፍላጎቱ ሲጨምር ፖቴንሻልን ነው እንጂ ማሳደግ መቻል ያለበት ዋጋን አይደለም። ዋጋን መጨመር ያለውን ፈተና ያለውን ውጥረት ያለውን እጥረት ታሳቢ አድርጎ በኢዝሊ መክበሪያ ሊሆን ይችላል። በዘይት በሩዝና በፓስታ ምርቶች ላይ ከአምስት እስከ ሰባ ብር የሚደርስ ምክንያታዊ ያልሆነ የዋጋ ጭማሪ መደረጉን ቢሮው ባደረገው አሰሳ አረጋግጧል ያሉት ኃላፊው በዚህ ወቅት ያልተገባ ዋጋ መጨመር በሀገር ላይ ማህበራዊ ቀውስን ሊያስከትል ስለሚችል መንግስት አስፈላጊውን እርምጃ ይወስዳል ብለዋል። ከአምራቹ ጋር ስንወያይ እኛ አልጨመርንም ይላል። አልጨመርንም፣ ቸርቻሪዎች ናቸው እየጨመሩ ያሉት፣ አከፋፋዮች ናቸው እየጨመሩ ያሉት ይላል። አከፋፋዮች ደግሞ እኛ አይደለም የጨመርነው ከዛ ከመነሻው ጨምሮብን ነው ይላል። ይህንን ችግር በጋራ ተወያይተን ማንፈታው ከሆነ ያው ነጋዴውም አትርፎ ብቻ ችግሩ እየተወሳሰበ ሲሄድ በሰላም ሊኖር አይችልም። የንግዱ ማህበረሰብም ቢሆን መንግስትም እያየ ዝም ሊል አይችልም። ዘይትና ፓስታ አምራች ፋብሪካዎች በበኩላቸው የገበያ ሁኔታውን ለማረጋጋት የሚጠበቅባቸውን ሁሉ እያደረጉ መሆናቸውን ጠቅሰው የስንዴና የቅባት እህሎችን በማቅረብ ረገድ ግን መንግስት ሊያግዛቸው እንደሚገባ ጠይቀዋል። ምርት ላይ ዋጋ እንዳይጨምር ያለንን አቅም ሁሉ አሟጠን አሁን የሚፈለገው ምርት ላይ ትኩረት እንድናደርግ አቅጣጫ ተሰጥቶ በዛ አግባብ ነው እየተሰራ ያለው። የስንዴ ጉዳይ ግን በጣም ማነቆ ሆኗል። ዘይት ላይ አልጨመርንም እስካሁን ድረስ፣ ያው መጨመርም አንፈልግም። ስለዚህ አሁን እኛም ከእናንተ እርዳታ የምንፈልገው እቺ ስንዴው እንደሚረዳው ሁሉ በኑግ በኩል ወይም በቅባት እህል በኩል ለእኛም ትንሽ ቢሰጠንና እኛም አገልግሎት ብንሰጥና ይህን ጊዜ ብንወጣው ደስ ይለናል። የግብአት እጥረቶችን ለመፍታት ከተማ አስተዳድሩ ከፌዴራል መንግስትና ከክልል አስተዳድሮች ጋር በጋራ እንደሚሰራ የንግድ ቢሮ ኃላፊው አቶ አብዱልፈታህ ሱፍ ገልጸዋል። ከግብአት አቅርቦት ጋር ተያይዞ ከክልሎቹ ጋር ተቀናጅተን እንዴት አቅርቦቱን ለማጠናከር እንችላለን የሚለውን በጋራ ከፌዴራል ጋር በጋራ በመሆን ችግሩን አንስተን ውይይት እናደርግበታለን።
እንዴት አድርገን ችግሩን መፍታት እንችላለን የሚለውን ማለት ነው። አምራቾች ምርቶቻቸው ለተጠቃሚው የሚደርሱበትን የዋጋ ተመን በማውጣትና የግብይት ሰንሰለቱን በማሳጠር በመሃል የሚፈጠረውን አላስፈላጊ ዋጋ ጭማሪ ለማስቀረት ከመንግስት ጋር እንዲሰሩም በውይይቱ በቫይረሱ የተያዙ መሆኑ ተረጋግጧል። ሁላችንም እንደምናውቀው በቫይረሱ ምክንያት የሶስት ወገኖቻችን ይወጣፍቷል። በሌላ መልኩ ደግሞ እስከዛሬው ድረስ 15 ሰዎች አገግመዋል። ቁጥሩ በየጊዜው እየጨመረ መሆኑን ከጊዜ ወደ ጊዜ ምርመራ በተደረገበት ጊዜ ቁጥሩ እየጨመረ መሆኑን እየተገነዘብን ነው እየተመለከትን ነው። ይሄን እንቅስቃሴ በአጠቃላይ በተደራጀና በተቀናጀ ሁኔታ በከፍተኛ ጥንቃቄና ኃላፊነት መምራት ያለብን መሆኑን የሚያመላክት መረጃ ነው። በተለይ ወረርሽኙን ለመከላከል ከተወሰዱት ምርጫዎች ዋነኛው የምርመራ አቅምን ማሳደግ መሆኑንም አቶ ንጉሱ ገልጸዋል። ይሄንን ለማድረግ የሚሰሩ ስራዎች አንደኛው የምርመራ አቅማችንን ማሳደግ ነው። ቀደም ሲል ስንገልጽ እንደነበረው ምንም ካልነበረን የምርመራ አቅም ዛሬ በተጨማሪ አሁን በደረስንበት ደረጃ 5 የምርመራ ማዕከላት ስራ ስለጀመሩ ሰሞኑን እነዚህም የመቀሌ፣ በባህር ዳር፣ ባህሮማያ፣ አዳማና ሐዋሳ የምርመራ ስራ በመጀመሩ ቀደም ብሎ ከጀመሩት 3ቱ ጋር ሲደመሩ 8 የምርመራ ማዕከላት ስራ ጀምረዋል። ቀሪ የምርመራ ማዕከላት ስልጣናቸውንና ዝግጅታቸውን እንዳጠናቀቁ የሚጀምሩ ሆኖ በአገር ውስጥ የምርመራ ስራችንን አጠናክረን እየሄድን የቫይረሱን ስርጭት ለመግታት እና በዜጎቻችን ላይ የሚያደርሰውን ጥቃት በቁጥጥር ለማዋል ጥረት እያደረግን እንገኛለን። እዚሁ ጎን ለጎን የለይቶ ማቆያ ዝግጅት በበቂ መጠን በተለይም በማዕከል ደረጃ ዝግጅት የተደረገ መሆኑን ስንገልጽ ቆይተናል። ይሄንን በብቃት ለመወጣት በጥንቃቄ እየተሰራ ነው። በተለይም የመክፈል አቅም የሌላቸውና በተለያዩ ምክንያቶች ከተለያዩ ሀገራት ወደ ሀገራችን እንዲመለሱ የተደረጉ ዜጎቻችን የመክፈልም አቅም ስለሌላቸው መጠለያ መዘጋጀትና ለይቶ ማቆያ ማዘጋጀት አስፈላጊ መሆኑን በማመን 7 ዩኒቨርሲቲዎች የማቆያ ቦታዎች ተዘጋጅተዋል። በአዲስ አበባ ዩኒቨርሲቲ፣ በአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ፣ በሲቪል ሰርቪስ ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ፣ በጎንደር ዩኒቨርሲቲ፣ በዋቻሞና በድሬዳዋ ዩኒቨርሲቲዎች የማቆያ ቦታዎች ተዘጋጅተዋል። በእነዚህ የማቆያ ቦታዎች እስካሁን ድረስ በተለያዩ ምክንያት ወደ አገራችን የገቡና በአገራችንም በተለያዩ ቦታዎች እንቅስቃሴ ውስጥ የነበሩ ግን ደግሞ የመክፈል አቅም የሌላቸው ወገኖቻችን ወደ 6000 ያህል የሚሆኑ ዜጎች ገብተው በለይቶ ማቆያ ውስጥ በመገኘት ላይ ናቸው። እነዚህን ዜጎች ለመንከባከብና ጥንቃቄ በተሞላ ሁኔታ ምርመራም አድርጎ ለየታም አድርጎ ለማቆየት እና በጥንቃቄም ለመምራት መንግስት የለይቶ ማቆየቱን ብቻ ሳይሆን የአልባሳትና የምግብ ሌላኛው ተግባር መንግስት እየሰራ ያለው ተግባር ሀብት የማሰባሰብ ተግባር ነው። በተለያዩ ደረጃዎች በክልሎች በሁሉም አካባቢዎች ከሀገር ውስጥም ከውጭም ሀብት የማሰባሰቡ ስራ ተጠናክሮ ቀጥሏል። በማዕከል ብቻ የክልሎችንና የአዲስ አበባን ሀብት ማሰባሰብ ስራ ሳይጨምር 340 ሚሊዮን ያህል ብር መሰብሰብ ተችሏል። የዲያስፖራ ወገኖቻችንም እንደዚሁ ርብርብ አድርገዋል። በተለያዩ ሁኔታዎች ባደረጓቸው ርብርቦች በተደራጀ ሁኔታ የኢትዮጵያ ዲያስፖራ ትረስት ፈንድ 1 ሚሊዮን ዶላር በቅርቡ ገቢ ያደረገ ሲሆን ይሄንኑ የዲያስፖራ ትረስት ፈንድ አመራሮች እንደገለጹት ይሄ የድጋፉ ማስጀመሪያ ሲሆን
ድጋፉን የማሰባሰብ ስራው ተጠናክሮ የሚቀጥልና የኢትዮጵያውያን እና ትውልደ ኢትዮጵያውያን ባሉበት ቦታ ሆነው ለወገኖቻቸው ለመድረስ የሚያደርጉት ድጋፍ